መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በእርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላሳችንን እናበረታለን። ከንፈሮቻችን የኛ ናቸው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጉዎች በዙሪያው ይመላለሳሉ፣ እንደ ገናናነትህ መጠን የሰው ልጆችን አጸናሃቸው። መዝሙር 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፋ ዓይኖቼን አብራቸው። ጠላቶቼ ማሸነፍ ነው እንዳይሉ፣ የሚያስደንቁኝን እኔን ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመንሁ፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉ፣ በጎ ነገርን የሚሰራት የለም አንድም እንኳ የለም። የሚያስተውል እግዚአብሔርንም የሚፈራ ግን እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገርን የሚሰራት የለም አንድም እንኳ የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መራራ ነው፣ መርገምንም ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምስክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 14 አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማያሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን በአራጣ የማያበድር በንጹሑ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልሁት፣ አንተ ጌታዬ ነህ። በጎነቴን አትሻትምና ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም በአፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታ ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝን እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶች ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴን በሲኦል አትተዋትምና
ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ። በቀኝህም የዘላለም ፍስሐ አለ።